የወንዞቹሉራስ አባይ የጣና ደሴት አባይ የኤደን ገነት ካባ የቀደም ዘመን የኤደን ስጦታ ግሪኮች ናይሎስ ብለው ቢሰይሙ አኒል አኒል ብሎ አረብ ቢያሞካሽ ኢታሩ ታላቆንዝ ሃፒ ሃፒ አሉ ደስታ ቢያገኙብ ጥንት ግብጻውያን ህይወት ቢዘሩብ በሰላሳ ስሞች ቢጠሩ ቢያጅቡ አባይ የኛን አባይ እኛ መቻ አጣነ ከላይ ከከፍታ ቁልቁል ተወርውረ ካለት ተጋይተህ ጢሶነህ ተነስተህ በፏፏቴህ ዜማ ልዩ ድምፅ አውጥተህ ንገራቸው እስቲ ከረቂቅ ምስጢር የኤደን ትሩፋት የፊሾን ተከታይ የነ ኤፍራጥስ የጤግሮስ ወንድም የተፈጥሮ ሲሳይ እንዴት ታዲያ ዛሬ ባንተ እንለያይ ዓለም ስትፈጠር አብረህ ተፈጥረሃል ሐዋርያት እንኳ ከትበውልሃል በቅዱስ መጽሐፍ ስምህ ይጠቀሳል የኤደን ስጦታ ጊዮን ተብለሃል እንኳንኛ ሰዎች ፈጣሪም ያቀሃል እንዴት ሆኖ ታዲያ ዛሬ ስለ ክብርህ ሌሎች ይነግሩናል ሁለት አስርት ዓመት የተፈልገሃል አረባክህ ጊዮን አረባክህ አባይ እነሱ ላንተ ሟች ሌላው አንተን ገዳይ እነሱ አልሚዎች ሌላው አንተን በዳይ አረበፈጠረ አረባክህ አባይ በቂ ተዘርቶልን ጎሪጥ የሚያስተያይ የቦጠቦጠን የደም የዘር ተባይ ደሞ ሁሉም ቀርቶ ባንተን ለያይ አረ ያንተ ያለ አረ በመጀነህ ምሁራን ለሂቃን እንዳልመከሩብህ የቀድሞ አባቶች እንዳልደከሙልህ ጭራሽ እንዳልታየህ ድሮ እንደሌለ ከ20 አመት በላይ ስትፈለግ ኖረ ዛሬ ላይ ተገኝተ የልማቶች ሁሉ ምሳሌ ተደርገ ጥፋት መሸፈኛ ማዘናጊያ ሆነ እድሜ ማራዘሚያ መዳኒት ተደርገ ሁሉም ተነሳና አባይ አባይ አለ የማውራት የመጻፍ የሐሳብ ነጻነት በሕግ የመዳኘት የዲሞክራሲ መብት የድህነት ማብቂያ የኢኮኖሚ እድገት አረምኑ ቅጡ መቻሉን ከሰጠህ የችግሮች ሁሉ መፍቻ ዘዴ ሆነ ጦስ ጥምቡሳስ ሁሉ ባንተ ተጥሎብህ ከተፋልክልና አባይ ካባ ሆነ መጭከፋ ነበረ ስላንተ መጣሩ ስላንተ ማዜሙ ባንተ መፎከሩ ግራ ቢሆን እንጂ ቢጣረስ ነገሩ ምሬት ቢበዛ እንጂ ሰው በገዛ አገሩ እንዳንተ እንደወንዙ እንደፈሳሽ ጅረት ሰው ሀገሩን ጠልቶ ሲጣደፍ ለስደት በየበረሃው ላይ እንደበግ ሲበለት ባህር ሰምጦ ሲቀር ህይወት እንደዘበት ሴቶች ሲሸቀጡ ለአረብ በረከት ተዋልዶ ተፋቅሮ ከተቀመጠበት ማፈናቀል ይቅር ይከበር የሰው መብት ከድንጋይ ከብረት ከአፈር ከአለት ስርዓት ይከደብ ይሄ ይቅደም ማለት እንዴት ያስፈርጃል እንደ ልማት ጠላት ፍጡራን ሲራቡ ንጹሃን ሲሞቱ ዜጎች ያለ ጥፋት ወህኒ ሲከተቱ መጻፍ ወንጀል ሲሆን ሰው በገዛ ጣቱ አትናገር ሲባል በገዛ እንደበቱ ቢመሳቀል እንጂ የኋላና ፊቱ መቅደም የሚገባው የሰው ነጻነቱ ፍጹም ተዘንግቶ ተደፍቶ ባናቱ እንዲህ ቢሆን እንጂ ነገሮች ቢምታቱ መጭከፋ ነበር አንተን መገንባቱ ከቶ ምን ሊጎዳ ላንተ ማዋጣቱ አረ የምን ገንዘብ አረ ምን አባቱ ይታወቅ የለ እንዴ በአለም እውነቱ የጥቁሮች መኩሪያ ኢትዮጵያዊነቱ ጭራሽ ለሀገሩ ለአንዲት እናቱ ለሌላውም ለጋሽ ሩህሩህ አንጀቱ ለነጻነቱ ሟች ይሄ ክንደብርቱ ሀገር ያቆየልን በደሙ ባጥንቱ አረ ምን ነው ጎበዝ አረ ባርባራቱ ለቀባሪው ማርዳት ልክ እንደ ተረቱ አረ ባክህ አባይ አረ በፈጠረህ መሸሹ ቀርቶብህ አንተም ተሰብስበህ በሰው በረሃ ላይ መባከኑ ቀርቶብህ ሲሳይ ለወገንህ መድን ለልጆችህ እንደ ቃሉ ጊዮን ያምላክ ጸበል ሆነህ ለሚገዘትብህ እንደዚህ በስምህ እውነቱን አጥርተህ ውሸቱን አጋልጠህ ዲያብሎሱን ሁሉ ፈውሰው አጥምቀህ ህሊና ስራለት ኢትዮጵያዊ ያርገህ
ቅድሚያ ከህዝብ ጋር አንዳርገው አስማምተ ምስኪኑን ምርዳው እንደዚያ በዙሪያ ለተኮለኮለው አንተ አባቱ ያለህ ጠኔ ለጠለፈው ከፍሰትህ ጨልፈህ አንጀቱን አርጥበው እባክህን አባይ እባክህን ስማን ከጠበልህ እርጨን በጤስህ ዘጠነን ሁሉን በሚያደርገው በኤደን ፈጣሪ አቅፎ ባሳደገ በጣናው አባቴ ባክህ ይበለን ባክህ ተለመነን በጤስህ ዘጠነን በዳመናህ ጋርደን ከጎረቤት ሙዳ ከነገር ጠብቀን ለማፈሯን ትተህ ጠላቷን አጥፋልን ቆልህን አስቆጣው አለዋችሁ በለን ከውስጥም ከውጪ ቆልፎ ከያዘን ዲያብሎስ መጋኛ እባክህ ገላግለን ፈውስ ጸበል ሁነን ኤሎሄ ኤሎሄ አባይ ፍቅር ስጠን።